ከኢትዮጵያ አየር መንገድ ጋር የሚገናኝ መረጃ ነው የኢትዮጵያ አየር መንገድን በሚመለከት አንድ መልካም ና ሌሎች ደግሞ የሚያሳዝኑ መረጃዎች አሉኝ እንግዲህ ከኢትዮጵያ አየር መንገድ ጋር በሚገናኝ በእርግጥ ቀጥታ አየር መንገዱን ሳይሆን ከአየር መንገዱ ጋር አብረው የሚሰሩ የሲቪል ተቋማትን ተቋማትን የሚመለከት ነው የሆነው ነው ግን የኢትዮጵያ አየር መንገድም በዚህ ጉዳይ ላይ ይመለከተዋል ምክንያቱም የሲቪል ሽን ፋሲሊቲዎችን ተጠቅሞ ነው አገልግሎት የሚሰጠውና ና የመጀመሪ የአየር ማረፊያ በፍተሻና ጥበቃ አካላት ተጓዦች ላይ የሚፈጸመውን ብርናና ዝርፊያ እያነጋገረ ነው ድርጊቱ የተፈጸመው ሰኞ ዕለት የካቲስ 11 2016 ዓ መሽት ምሽት ላይ ነበር ስሟን የማንጠቅሳት ትውልድ ኢትዮጵያዊት የአሜሪካ ዜግነት ያላት ተጓዥ ምሽት አምስት ሰዓት ላይ ወደ አሜሪካ ላለባት ጉዞም ቀደም ብላ ሁለት ሰዓት ላይ ቦል ኤርፖርት ታዲያ በፍተሻ ወቅት ሻንጣሽን ከፍተሻ ሳይን ማሽኑ የሆነ ነገር ያሳየናል በማለት ሻንጣዎቿን አስከፈቱ በዚህ ወቅት የያዘችውን የግል መገልገያ ጌታጌትና በህጋዊ መንገድ የያዘችውን ዶላር ይመለከታሉ ሆኖም ግለሰቡ ያልጠበቀችው ገጥሟታል ይህን ቪዲዮ ተመልከቱት የኢትዮጵያ አየር መንገድ ማለት ነው እኔ በብዛት ከአዲስ አበባ ወደ ባህር ዳር እመላለሳለሁ ህዝቡ እንዴት እንደሚውላለ አንድ ኮምፒውተር ላይ ስንት ሰው እንደሚሰራ እንግዲህ ቁጭ ያለችዋ ነበረች የምትሰራው እየመጡ እያገዟት ነው የሚሄዱት ኮምፒውተር ማንበብ አትችልም እንግዲህ ከኢትዮጵያ ኤርፖርት ከአንድ ሚሊዮን ጉዶች ጉዶች ትንሹን እንደው ልናገር ኤርፖርት ወይም ኤርላይንስ ምሪ ናቸው ብዙ ጊዜ አይገናኙ ይልሃል ዝም ብሎ ሰው ሲፈላስ በአሁን ሳት የኢትዮጵያ ኤርፖርት ማንም ተቆጣጣሪ የለውም ማንን እንደምትጠይቅ አይታወቅም? በቀ እንደፈለገ ማንም ይጫወትበት ነው ከላይ እስከ ካርት ገፊው ይጫወትባል ለምሳሌ የአንተን ቪዛ ፓስፖርት ማንም ብድግ አድርጎ አትሄድም ማለት ይችላል ከዚህ በፊትም ነበር ማንም ይቀበላል አትሄድም ይልሃል ማንም ሰው እንግዲህ ይህንን መወሰን የሚችለው ሚግሬሽን ነው ብር ጋር አትሄድም ቪዛ ከፈለገ ይዞት ሄደ አንድ ብዙ ታጓጆች ምስተጓጎሉበት ነው ብር ክፈል ነው የምትባል ሰላም ናችሁ ውድ አሌክስ አፍሮ ቤተሰቦች ውድ ኢትዮጵያውያን ናችሁ ሁላችሁም በያላችሁበት መልካም ናችሁ አስባለሁ ሰላም ጤና ፍቅርና ሰላም እየተመኘውላችሁ እንግዲህ ዛሬ የ የመጣወት ጉዳይ እንደተመለከታችሁት ስለ ኢትዮጵያ ኤርላይንስ ወይም ስለ ኢትዮጵያ ኢሚግሬሽን ይመለከታል እንግዲህ ሰሞኑን እጅግ በጣም ብዙ ነገሮች ስለ ኢትዮጵያ ኤርላይንስ ወይም ደግሞ ስለ ኢትዮጵያ ኢሚግሬሽን ጉዳይ እየተነሱ በሶሻል ሚዲያ ላይ እየተሰራጩ ይገኛል እንግዲህ ዛሬ ከነዛ ውስጥ ምንድን ነው ሪዝኑ ምንድን ነው ለምንድን ነው እንዲህ ሊሆን የቻለው የሚለውን የተሳፋሪዎችን ቅሬታ ምን እንደሚመስል እየተመለከትን የራሳችንን ሀሳብ አስተያየት እንሰጣለን ችግሮቹ ምንድን ናቸው ለምንድን ነው እንዲህ ጎልተው እየወጡ ያለው ከምንስ የተነሳ ነው የሚለውን እንግዲህ ከነሱ እየሰማን እኛም የገጠሙንን ነገሮች እንናገራለን ሁሉም ሰው በትራቭል በሚያረግ ጊዜ ማንኛውም ሰው እንግዲህ የራሱ የሆነ ኤክስፒሪንስ አለው ሁሉም በየጊዜው አንዳንድ ችግሮች ያልደረሰበት ሰው አለ ብ አላስብም በጣም ብዙ ችግሮች አሉ በየኤርፖርቱ ግን ያው እንግዲህ አንዳንዴ ደግሞ ሲበዛ ሰው ሲመረው የደረሰበትን ነገር ይዞ ይወጣል ማለት ነው እና እጅግ በጣም ብዙ ያስደነቁኝም ነገሮች አሉ እና በጣም ካለው ሁኔታ አንጻር ያለውን ነገር ንስማስኪ ከፍተኛ የሆነ እንግልትና መጉላላትን በዜጎች ላይ እየፈጸሙ እንደሆነ በተደጋጋሚ መረጃዎች እየወጡ ነው በተለይ ወደ አረብ ሀገር የሚጓዙ ዜጎቻችን ላይ ባለቀ ሰዓት ላይ ዶኩመንታቸው ሙሉ ዶኩመንት ይዘው ቪዛ ይዘው እያንዳንዱ የሚያስፈልጋቸውን መረጃ ይዘው አውሮፕላን ያመልጣችኋል ለድጋሚ ለትክልላ ትኬት ወጪ ትዳረጋላችሁ ወይም ደግሞ ተጨማሪ ምርመራና ፍተሻ እናደርጋለን በሚል ወደኋላ እናስቀራችኋለን ስለዚህ ከምትጉላሉ ይሄን ያህል ብር ክፈሉና እለፉ የሚል ነገር እየመጣ እንደሆነ ነው እየተነሳ ያለው ከ እስከ ሺህ ብር ድረስ በግለሰብ የሚጠየቅበት ሁኔታ ተፈጥሯል ከዛ ውጭ ደግሞ ሻንጣዎች የሚበረበሩበት እቃዎች የሚሰረቁበት ሁኔታ እንግዲህ ከዚህ በፊት አልፎ አልፎ እንዲያሉ ነገሮች አንድ ሁለት ጊዜ በምግባረ ብለሹ በሆኑ ይህን ቪዲዮ ተመልከቱ የኢትዮጵያ አየር መንገድ ማለት ነው እኔ በብዛት ከአዲስ አበባ ወደ ባህር ዳር እመላለሳለሁ ና ህዝቡ እንዴት እንደሚውላለ አንድ ኮምፒውተር ላይ ስንት ሰው እንደሚሰሩ እንግዲህ ቁጭ ያለችዋ ነበረች የምትሰራው እየመጡ እያገዟት ነው የሚሄዱት ኮምፒውተር ማንበብ አትችልም እንግዲህ አስቧቸው የዝንጀሮ ትረቅም ማለት ነው አንድ ኮምፒውተር ላይ ስንት እንደሚሰሩ እኛ

ትልቁና ዋናው ችግር ምንድን ነው እሱ የሰራተኞች ችግር ነው ሰራተኞች ከስተመርን ምንድን ነው እሱ ኤርፖርቱን እንደ ግላቸው አድርገው መመልከትና ከስተመርን ያለአግባብ ማስተናገድ ነው እና ግድ በጣም ይታያል በጣም ግድ የለሽነት አለ ከላይ እስከታች ግድ አለ ስለተሳፋሪው ሰዓት ስለተሳፋሪው ጉዳያቸው አይደለም እና ይሄ ነገር በእኔም ላይ ሀፕን አድርጓል በብዙ ሰዎች ላይም ሀፕን አድርጓል እና ይሄ ነገር ትልቁና ዋናው ችግር ነው በቃ ብዙ ሰው አለ ግን አገልግሎትን የምታገኘው ከአሰብከው ጊዜ በላይ ፈጅቶብህ ነው ሌላው ያው የሙስና ጉዳይ ነው ላይክ በኪሎም ላይ በምንም ላይ ይሄንን መጨረሻ ላይ በደንብ እንመለስበታለን ግን ዋናው ነገር ምንድን ነው ገንዘብ መሰብሰቢያ ቦታ መሆኑ ነው ከታች እስከ ላይ ገንዘብ ነው የሚቀበሉ ለኪሎ ገንዘብ ይቀበሉል። ቃህል ላለመፈተሽ ገንዘብ ይቀበሉሃል እዛ ጋር የሚሰሩ ሰዎች በሙሉ የቆሙት ኪሳቸውን ለመሙላት ነው እንጂ አገልግሎት ለመስጠት አደለም ይሄ ግልጽና የነበረ ነገር ነው አሁን ሞር እንደዚህ ተባብሶ ወጣ እንጂ በፊትም አለ ከበፊት ጀምሮ ያለ ነገር ነው ግን እስኪ የሚቀጥለውን ደግሞ ምን እንደተፈጠረ ነስ ማረፊያ በፍተሻና ጥበቃ አካላት ተጓዦች ላይ የሚፈጸሙን ብርናና ዝርፊያ እያነጋገረ ነው ድርጊቱ የተፈጸመው ሰኞ ዕለት የካቲስ 11 2016 ም ምሽት ላይ ነበር ስሟን የማንጠቅሳት ትውልድ ኢትዮጵያዊት የአሜሪካ ዜግነት ያላት ተጓዥ ምሽት አምስት ሰዓት ላይ ወደ አሜሪካ ላለባት ጉዞም ቀደም ብላ ሁለት ሰዓት ላይ ቦላ ኤርፖርት ደርሳለች ታዲያ በፍተሻ ወቅት ሻንጣ ከፍተሻ ሳይን ማሽኑ የሆነ ነገር ያሳየናል በማለት ሻንጣዎቿን አስከፈቱ በዚህ ወቅት የያዘችውን የግል መገልገያ ጌጣጌጥና በህጋዊ መንገድ የያዘችውን ዶላር ይመለከታሉ ሆኖም ግለሰቡ ያልጠበቀችው ሁኔታ ሁኔታውንም ስታስረዳ እነዚህ ለብዙ ዓመታት ያደረግኳቸው ከቤተሰቦች እንዲሁም ከባለቤት የተሰጡኝ ጌጣጌቶች ናቸው የሌላ ሀገር ዜግነት ላለው ዶላር እስከ አስር ሺህ በሕጋዊ በህጋዊ መንገድ ይፈቀዳል እኔ ያስኩት ከዚህ በጣም ያነሰ ነበር ጌጣጌጥ ደግሞ ማስመዝገብ እንዳለብኝ አላውቅም ነበር ስለዚህ ፈታሿን ይቅርታ ከዚህ በኋላ አስመዘግባለሁ አልኳት ግን አልሰማችኝም ከዛም በሊፍት አድርጋ ለብቻዬ የሆነ ቦታ ወሰደችኝ በዚህ ወቅት ሌሎች ሰራተኞች በጥሽላትና በቃ ስጫት ይሉኝ ነበር እኔም ግራ ገብቶኝ የእኔ መሆኑን ማረጋገጥ ከፈለጋችሁ ጌጣጌጡ የሚታይበት የድሮ ፎቶ ላሳያችሁ ብላቸውም ፈቃደኛ አልሆኑም ከዛም ተለቆዳለች ሌላ ሴትዮ ጋር ወሰደችኝ የሴትዮዋ መልስ ደግሞ የሀገሪቱ ሁኔታ አታውቂም ሀገሪቱ እኮ ወርቅ ያስፈልጋት አልነበር በዚህ ሁሉ መሃል ይቺ ትልቅ ሴትዮ ተስማሚ ካልሆነ ግን በሙሉ ይወረሳል አለችኝ ምን ማለት ነው ስላት በግልጽ ወርቁን አካፊኝ አለችኝ በዚህ ወቅት ስቅስቅ ብዬ አለቀስኩ እንደማይለቁኝ ስለገባኝ ስልክና ወራም ስለከለከሉኝ ብዙ ትዝታ ያለበትን ጌጣጌጤኝ ከሚወስሉት ብዬ ከእሱ ውጭ እንስማም አልኳቸው ከዛም ወደ ቦርሳዬ የጠቆመች እሺ ዶላር ይዘሻ ይቻለው እሱን አምጫለችኝ የያስኩት ዶላርና ብር ደግሞ የራሴንም የዘመድና ጓደኛም ብዙ ትርፍሻንጣ ሻንጣ ስለያስኩኝ ለእሱ የምከፍሉ ነው አልኩኝ ቦርሳ ሽንክፈች ብላም ትንሽ አስቀርታ የምትፈልገውን ወሰደች ተባብረንሽ ነው የለቀቅንሽ ብለው ይጅ አሉኝ ይህ ሁሉ ሆኖ የመጨረሻው ተሳፋሪ ሆኜ ወደ ጉዜ የቀጠልኩ ስትል በአየር መንገዱ ሰራተኞች ያደረሰባትን ዝርፊያም ግለሰቡ አስረድታለች እጅግ በጣም የሚያሳፍር የሚያሳፍር ነገር ነው በጣም የሰማሁት ነገር ከኔ እኔ እኔ በነገራችን ላይ በጣም መጥፎ የሚባል ነገር በአዲስ አበባ ሄጄ ወይም ቦሌ ኤርፖርት ላይ አልገጠመኝም በጣም ብዙ ነገር ያየሁት ባለፈው የድኩ ጊዜ ነው እና በጣም ብዙ ነገር ነው ምት ብዙ ነገሩ ተቀይሯል በጣም ብዙ ማለት ነው እና በጣም የሚያሳዝን የሚያሳዝን ነገር ሰዎች እዛ ጋ ቆመው ሲያለቅሱ በተለይ ከአረብ ሀገር የሚመጡ ልጆች በጣም ነው የሚሰቃዩት እውነት ለመናገር ማለት ነው እቃቸውን ከትንሽ ከትልቅ ነው የሚበረብሩት ከበረበሩ በኋላ ያንዳንዱ ንቃ አንዳንድ ጊዜ መግባት ያለበት ያለ ቀረጥ መግባት ያለበት ወይም ደግሞ ቀረጥ ከፍሎ መግባት ያለበት እቃ ይኖራል ግን የሚያስተናግዱበት መንገድ በራሱ ህጋዊ አይደለም ላይክ አንድ ሰው ይዛቸዋል ከዛ በኋላ ያው ለመደራደር ነው ዞሮ ዞሮ መደራደር ነው ገንዘብ መቀበል ነው ገንዘብ ከተቀበሉ በኋላ ያሳልፉታል ያ ህጋዊም አይደለም ትክክልም አይደለም እንደዚህ ደግሞ የግል የሆኑ ንብረቶችንም በዚህ ልክ ልጅቷ ላይ በደረሰው ልክ መዝረፍ ደግሞ በጣም በጣም ነው የሚያሳፍረው አንድ ኢንተርናሽናል ከሆነ ኤርፖርት የኤርፖርቱንም ስም ነው የሚጠፋው ብዙ ሰውም የኢትዮጵያን ኤርፖርት ወይም ደግሞ የኢትዮጵያን ኤርላይንስ እንዲጠላው ነው የሚያደርገው እና አትሊስት ያለንን ነገር ባናጣ ጥሩ ነው እን አትሊስት ያለን አንድ ትልቅ የምንለው እንግዲህ ኢትዮጵያ ኤርፖርት ነበረ እሱን እንግዲህ በዚህ ያለ መልኩ እያጣ ነው ከመጣን ምንድን ነው የሚፈጠረው ወደፊት ምንድን ነው የሚኖረን የትጋ ነው የኢትዮጵያ ህዝብ ሄዶ በሰላም ተገልግሎ የሚያውቀው የትኛውን ቦታ ላይ ስትሄዱ ገንዘብ ነው ትጠይቁት የትኛውን ቦታ ላይ ስትገቡ ገንዘብ ትጠየቃላችሁ ልዩነቱ ምንድን ነው የገንዘቡ መጠን ነው በ የትም ቦታ ላይ ምንም ነገር አገልግሎት ለማግኘት ከፈለግ ገንዘብ ትጠየቃለ በየቦታው የተቀመጠ ሰው በተለይ ከውጭ የሚመጣ ሰው ወይም ደግሞ ከውጭ የሆነ ፓስፖርቱ ወይ የሆነ ነገሩ የውጭ ከሆነ አለቀ በቃ ምንም አይነት አገልግሎት አታገኝም እና በጣም የሚያሳዝን ነው ኤርፖርት ውስጥ የሚደረገው በጣም ነው የሚያሳዝን ነው በጣም በቃ ማመናጨቃቸው እዛ ጋር ቁጭ ስላሉ ብቻ ኤርፖርቱን የገዙት እስከሚመስል ድረስ ማለት ነው እና በጣም ያሳዝናል ብዙ ሰው ላይ ነው እንደዚህ ያለ ነገር ሀፕን የሚያደርግ ብዙ ሰው ላይ ነው የተደረገው እና እስኪ ይሄን እንስመው ምን እንደሚለን ከኢትዮጵያ ኤርፖርት ከአንድ ሚሊዮን ጉዶች ጉዶች ትንሹን እንደው ልናገር ኤርፖርት ወይም ናቸው ብዙ ጊዜ አይገናኙም ይልሃል ዝም ብሎ ሰው በአሁኑ ሰዓት የኢትዮጵያ ኤርፖርት ማንም ተቆጣጣር የለውም ማንን እንደምትጠይቅ አይታወቅም በቀን እንደፈለገ ማንም ይጫወትበት ነው ከላይ እስከ ካርት ገፊው ይጫወትባል ለምሳሌ የአንተን ቪዛ ፓስፖርት ማንም ብድግ አድርጎ አትሄድም ማለት ይችላል ከዚህ በፊትም ነበር ማንም ይቀበላል አትሄድም ይልሃል ማንም ሰው እንግዲህ ይህንን መወሰን የሚችለው ሚግሬሽን ብድግ አድርጎ አትሄድም ቪዛ ከፈለገ ይዞት ሄዳ አንድ ብዙ ተጓዦች ሚስተጓጎሉበት ይሄ ነው ብር ክፈል ነው የምትባለው ዘም ብለ ለገባበት ብር ክፈል በቃ እንዲህ ለምትረክጥበት ክፈል ነው ይህ ሐላል ነው ምንም ያቋል ከዚህ ቤትኛ ብለ ነው ይሄ የሀገራችን ስም አታበላሽ ብሎ የሚያሽቃብታል ይታር ይደርሳል በተራ ደምን ባታለቅሳታል አንድ ሁለተኛ ነገር ፍተሻ ላይ ፈተሻለ አንተ አስር ሻንጣ ስድስት ሻንጣ 5 ሻንታ አርቲስት ይችላል ሻንታ ውስጥ እያንዳንዷ ቁልፍ ኤርፎን ምናምን ቡና ሲኒ ምንም ያስከው ነገር ነገርኝ ይችላል ኤክስሬ እኮ አለ ሊፈትሽ ነው ዛጋ ቁጭ ያለ በዛ ላይ አባቲ ፍርአት የላቸውም አንዳንዶቹ በዚህ ሰዓት እንደ ኢትዮጵያ ኤርፖርት ዘግናኝ የሆነ ድርጅት ይል ማንንም እንደፈለገ ነው የሚያደርገው የዘረፋ ኃይለኛ የዘረፋ ቦታው ነው ይሄ እዚህ ጀርባ ላይ የምትይዘው ሻንጣ ከፍለ ነው የምታል በተለይ ደግሞ አረብ ሀገር እህቶቻችን ሲገቡ የሚያለቅሱት እምባ ባረል ባለቤት የለውም እንደ ኢትዮጵያ ኤርላይንስ አሚን ኢትዮጵያ ኤርፖርትም ሆነ ኤርላይንስ ባለቤት ያለው ይመስልኝ ማንንም አይቆጣጥሩም እንደፈለገ የፈለገ ሰው ገንዘብ ይዘርፍ ውስጡ ላይ የሚዘረፍ ብር የሚሰሩ አሻጥሮች ከውጪ ግዙፍ ስም አለው ኤርፖርትም ሆነ ኤርላይንስ የአገሩ ህዝብ ግን ያለቅሳል ያለቅሳል ገና ኤርፖርት ስትሄድ እንዴት እንደምትፈራ በቃ የጋንግስተር ነው ውጪ ላይ ተደበደባለ ቤተሰብ ሊቀበልም ይደበደባል ሊሸኝም ይደበደባል ውጪ ላይ እንኳን ማረፊያ ያለውም እኮ ለተሳፋሪ ወይም ለሚቀበሉ ቤተሰቦች ወይም ለሚሸኙ እዛ ጋር ተደረድራቸዋል እንደ በግነጋሪ እዛ ላይ በዱላ ይተሰጣል ትጀለጣል ያንን የሚያህል ግዙፍ ኤርፖርት ማረፊያ እንኳን የለውም ግራውንዱን ምንድነው አንድ ማረፈ የለውም ካፌ የለውም አንድ ከዚህ ጋር ግር አድርገው እዛ ጋር ያርጓቸዋል አንድ አንስተው ስንት ደካማ እዛ ስንት ከገጠር የሚመጣ አለ ከገጠር የሚመጡ ወገኖቻችን አያውቁትም ቦሌ መተው ስቃይ በስቃይ ያርጓቸዋል ቦሌ እዛው ላይ የምትዘረፈው ዘረፈ ውጪ ራሱ ይሄ ታክሲ ይሄ ሻንጣ እንዳለ ተቃማል እዛ ጭነ በስራከ ሻንጣ እንዳለ ይበላል ሌላው እቃ ሳይ ዚፕ ሳይቀደድ እቃ ተወስዶ አልቆ ባዶ ነው የሚሰጡ የጭካኔያቸው ጭካኔ ሰው አንድ ነገር ይወስዳል ሙሉ ሻንጣ ጽልት አድርገው ባዶ እንደዚህ ያስቀምጡ ሻንጣ የተብይ ሁሌ ነው የሚበላው ሻንጣ ታገኘ እቃ ምናምን አንዳለ ያጸዱልሃል ስልክ ምናምን ካገኙ አይምሮም ተቆጣጣሪ የለውም የኢትዮጵያ ኤርፖርት በአጠቃላይ አለ ማለት ይከብዳል። ዘግናኝ ቦታ ነው ይሁን አገርን እንድጠላ ነው የሚያደርግ ማን ነው የሚቆጣጠረው ማን ነው ባለ ማን ነው አቤት የሚለው ወይ የሚለው ማን ነው እ ማን ነው የኢትዮጵያ ኤርፖርትን እንድንጠላ ያረጋችሁ አረተው ግፍ ነው ልክ አለው እንግዲህ እንደሰማችሁት ነው እንግዲህ ያው በጣም ብዙ በጣም ብዙ ሰው ነው ቪዲዮ እየሰራበት ያለው በጣም ብዙ ሰው ነው የሚናገሩት ነገር እጅግ በጣም ብዙ ብዙ አይነት ነገር ነው በየሰው ላይ የሚደርሰው እና ይሄ ልጅም የተናገረው ነገር እንግዲህ ከሞላ ጎደል ያ ሁላችንም በአይናችን ያየ ነው ሁላችንም በቦታው ላይ የያየነውን ነገር ነው የተናገረው ግን እኔ በጣም የሚያሳዝነኝ ነገር ይሄ ነገር በዚሁ ከቀጠለ ወደፊት ምንድን ነው የሚሆነው ነው በጣም አሁን የአሁኑ ችግር እኮ እስካሁን ድረስ ያለው ችግር እንግዲህ እንደ ችግር ታይቶ መፍትሄ ካልተሰጠው ነገ ደግሞ ይሄ ችግር በሁለት በሶስት እጥፍ ተባስቶ ነው የሚሆነው የሚቀጥለውና እና ውጭ ላይ በተለይ በጣም ትልቁ እኔ ያየሁት ችግር ምንድን ነው ውጭ ላይ ያለው የቤተሰብ መቆያ ወይም ደግሞ የሚቀበልና የሚሸኝ ሰው እንግልት ነው ከዛም አልፎ ደግሞ ሊቀበል ይሄ መጣ ሰው መኪና ማቆሚያ እስከሚያጣ ድረስ ነው ግርግር የሚፈጠረው እና ከውጭ ነው የሚጀምረው ግርግሩ ችግሩ ከውጭ ይጀምራል ከውጭ ጨምርና ውስጥ ከገባ በኋላ ማ ያለው እሱ ሌላ ታሪክ ነው ሰው እንግዲህ እየቀመሰ ያለው ሰው ወይም ደግሞ መናገር የቻለ ሰው ተናግሮ ብቻ ነው እንጂ ውስጥ ሳይናገር ወይም ሁሉም ሰው አሁን በኢትዮጵያ ኤርፖርት ውስጥ ወይም በኢትዮጵያ ኤርላይንስ ላይ የደረሰበትን ወቶ ቢያወራ እውነት ነገር ሁሉ ነገር እዚህ ቦታ ላይ ይደረጋል እንዴ ነው የሚለው ዞር ብሎ የኢትዮጵያ ኤርላይንስ ወይም ደግሞ የኢትዮጵያ ኢሚግሬሽን ዞር ብሎ የሚሰሩ ሰዎችን እዛ ቦታ ላይ የሚሰሩ ሰዎችን መገምገም መቻል አለበት ምክንያቱም የኢትዮጵያ ኤርላይንስ በጣም እጅግ ጥሩ ስም የነበረው እጅግ በጣም ግዙፍ ለሀገሪቷም ትልቅ ገቢ የሚያስገባ ድርጅት እንደመሆኑ መጠን አገልግሎትና ሰርቪሱ ግን መበላሸት የለበትም በዚህ ልክ ማለት ነው ሌሎች ሰዎች የሌሎች ሰዎች የሰሩትን ቪዲዮ አለ እሱን ማምጣትና ለሰው ማሳየት ይቻላል ግን ሞር ማጉላት ነው የሚሆነው እኛ በራሳችን ሰዎች የተሰራውን ቪዲዮ አመጣ ነው እንጂ በጣም ብዙ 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 ነው ያየሁት በጣም ብዙ ነገር ነው ያየት እና አንዳንድ ጊዜ እንደ ቀላል ወይም እንደ ቀልድ የምናልፋቸው እንደ ቀልድ የምናያቸው ነገሮች እያደጉ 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 እየመጡ ነው ያሉት ምክንያቱም ይሄ ላግጃ አካባቢ የነበረ የገንዘብ ዝውውር በጣም ሰፊ ነበር ከበፊትም ጀምሮ ማለት ነው ላጌጅ ጋም ያሉት ታች ላጌጅ የሚሰሩት ብዙ ነገር ያደርጋሉ ብዙ ነገር ይደረጋል ግን አሁን ሞር እየሰፋ መጣ ሁለተኛ ፕሮፌሽናልነቱን እያጣ ነው እዛ ጋ የሚሰራው ሰው ፕሮፌሽናልነታቸውን አጥተዋል ምን ማለት ነው እንዴት ነው አንድ ሰው መስራት የሚገባውን ነገር ሳያውቅ የተቀመጠ ሰው ነው የሚመስለው አገልግሎት የሚሰጡት ሰዎች ማለት ነው የሆነ ነገር መስራት የማይችል ሰው ሌላ ሰው ይጠራል ላይክ ሌላ ሰው አንተ እዛ ጋር የሆነ ነገር ሊያደረግልህን የፈለገው ያንን ነገር ማድረግ ሳይችል ሲቀር ከዛ ሁለት ሶስተኛ ወንበር ላይ ተሻግሮ ሰዎችን ይጠራና አንተን እዛ ጋር ከምት መቆም ከሚገባህ በላይ ትቆም አለ አንተ ብቻ ሳትሆን ከአንተ በኋላ ያለው ሰው ተራ የሚጠብቀው ሰው ሁሉ ቆሞ ይንገላታል ማለት ነው እና እጅግ በጣም በጣም ብዙ የሚያሳፍሩ የሚያሳፍሩ ነገሮች እየወጡብን ነው ያለው እኔ የሚመለከታቸው አካላት የሚመለከተው ክፍል ይሄንን ነገር ስራዬ ብሎ ጉዳዩ አድርጎ ከአሁኑ ቢሰራበት የተሻለ ነው የሚሆነው ምክንያቱም በዚሁ ከቀጠለ ምክንያቱም በጣም ብዙ ነገር ነው ሉዝ የምናደረገው የኢትዮጵያ ኤርፖርት ማለት ትልቅ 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 ገቢ የሚያስገባ በጣም ትልቅ ድርጅት ነው ግን በዚህ ልክ እየወረደ በዚህ ልክ እያሽቆለቆለ ከሄደ ምንድነ የሚሆነው ነገ ዜሮ ሊሆን ነው ማለት ነው በጣም የሚያስጠላ ደረጃ ላይ ሊደርስ ነው ማለት ነው እና እንግዲህ የሚመለከታችሁ አካላት የሚመለከተው አካል በዚህ ላይ ትኩረት ሰጥቶ ቢሰራበት መልካም ነው በጣም ብዙ ችግር ነው ያለው በጣም ብዙ ነገር ነው ያለው ከውጭ ጀምሮ ውሃ እንኳን ገዝተ ቬንዲንግ ማሽን እንኳን የለም ውሃ ገዝተ ለቤተሰብ ውሃ ገዝቶ መጠጣት የሚችልበት ቦታ እንኳን አይደለም ስለዚህ በጣም ብዙ ነገር ነው ብዙ ፋሲሊቲዎች ሊሟሉ ይገባቸዋል ግን እንደ ኤርፖርት ደግሞ በጣም ትልቅና በጣም ግዙፍ የሆነ ኤርፖርት ነው በዚህ ልክ ደግሞ ሰዎች መማረር የለባቸው ኤርፖርት የትኛው ብዙ ቦታ ላይ ኮ አድርገን አይተናል እና በጣም በተለየ መልኩ ነው ኢትዮጵያ ውስጥ ያለው የኢትዮጵያ ኤርላይንስ ወይም ኢትዮጵያ ኢሚግሬሽን አካባቢ ላይ ያለው ችግር የተለየ ነው የእሱ እዛ ጋር የሚቀጠሩ ሰዎች ከሆነ ቦታ ተሰብስበው የሚመጡ ነው የሚመስሉት ተመሳሳይ አይነ ባህር ያላቸው ሰዎች ናቸው እና እንግዲህ በሚቻለው መጠን ከእግዚአብሔር ጋር ይሄን ነገር ቢያስተካከሉልን መልካም ነው ለማለት ነው ዛሬ የመጣሁት እንግዲህ በጣም በከፍተኛ ሁኔታ ስለዚህ ጉዳይ እየተወራ በየሚዲያው ላይ እየወጣ ነው በየሚዲያው ላይ በወጣ ቁጥር ደግሞ ቫሊውን ነው የሚያሳጣው ና እንግዲህ በያላችሁበት ሁላችሁም ራሳችሁን ጠብቁ መልካም ሁኑ መልካም ጊዜ